Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ደግሞ ቲማቲም ፍትፍት ነው በእንጀራ ምን እንደሚያስፈልጉን እዚህ ጋር ያሉ ነገሮች አሉ ገልጻለሁ። ብዙ ሁላችንም በየቤታችን የራሳችንን ነው የምንሰራው እናውቀዋለን። ግን ያው እኔ ራሴ ነው የምሰራላችሁ። ለዚህ ለጾም ብላችሁ ስለጠይቃችሁ ነው የምሰራላችሁ። ይሄው እዚህ ጋር አቅርቤዋለሁ። ምን እንደሚያስፈልገን እንዴት እንደሚሰራ አብረን እናያለን ማለት ነው። እዚህ ጋር ፍሬሽ ቲማቲም ያስፈልገናል። ያስፈልገናል እዚህ ጋር ውሃ ያስፈልገናል። የሎሚ ውሃ አቼቶ መጠቀም ይችላልችሁ፣ ቆምጣጤ መጠቀም ይችላልችሁ የፈለጋችሁት። እዚህ ጋር ቃሪያ ያስፈልገናል። እዚህ ጋር ደግሞ ሽንኩርት ልክ እንደ ጥብስ ስላይስ አድርጋችሁ ከትፋችሁ ቢሆን ያምራል ስታዩት። ኦሊቭ ኦይል፣ ውሃ ያስፈልገናል። ብላክ ፔፐር መጨመር ይችላልችሁ፣ እኔም እጨምራለሁ። ሌላም ነገር ካላችሁ መጨመር ይችላልችሁ። ቃሪያ ከፈለጋችሁ ትልልቅ አርጋችሁ መጨመር ይችላልችሁ፣ ማብዛትም መቀነስም ይችላልችሁ። ለኔ ግን በቂ ነው። ይሄ ወደ አሰራሩ እንሄዳለን። ቲማቲም ፍትፍት በእንጀራ ትወዱታላችሁ። እሺ ይኸውላችሁ ሰፋ ያለ ሳህን ታዘጋጃላችሁ። ከፈለጋችሁ መጀመር ይችላልችሁ። ቲማቲማችን በዛ ቢል ይመረጣል። ቲማቲማችንን እንጨምራለን። ከዛ ሽንኩርታችንን እንጨምራለን። ሽንኩርታችን እንደ ጥብስ ስላይስ አድርጋችሁ ብትቆርጡት ይመረጣል፣ ብትከትፉት ይቀርታል። እዚህ ጋር ቃሪያ እንጨምራለን። ከዛ በኋላ ጨው እንጨምራለን። ኦሊቭ ኦይል ያስፈልገናል። እንደነገርኳችሁ ብዙ ጊዜ ኦሊቭ ኦይል ስትጠቀሙ ጥሩ ኦሊቭ ኦይል ኳሊቲ ተጠቀሙ። ቲማቲም ስትጠቀሙ እንዲ ፍሬሽ ነገር ፍሬሽ ቢሆን ሎሚው አሪፍ ነው፣ ፍሬሽ ቢሆን ማለት ነው። አቺቶ ምናም ከምትጠቀሙ ከሌላችሁ አቺቶ መሄድ ይችላልችሁ። ግን ፍሬሽ ቲማቲም ፍሬሽ ሎሚ ብትጠቀሙ በጣም አሪፍ ነው። ውሃ ይበቃናል። ከዛ ምን እንጨምራለን መሰላችሁ? ብላክ ፔፐር እንደዚህ እናደርጋለን። ከዛ ይሄን ሚክስ እናደርጋለን፣ እንደባልቃለን። ቀጣውን አብረን እናያለን። እሺ ይኸውላችሁ እንደዚህ ተደባልቆ እዚህ ጋር ደርሷል። ምን እንጨምራለን? እንጀራችንን እንጨምራለን። በቃ እንደዚህ ቁጭ ቁጭ ነው የምናደርገው። ከዛ በኋላ እንዴ እናደርጋለን። ከዛ ሚክስ እናደርጋለን ማለት ነው። እንጀራችንን እንደዚህ በጣም በቃ እንደዚህ እናደርጋለን እንጀራችንን። ይሄንን ሚክስ እናደርግና ቀጣዩን አብረን እናያለን። እሺ ይኸውላችሁ ፈትፍተን ነው እዚህ ጋር ገናውን ምን እንጨምራለን? ቃሪያ እንደዚህ ትንሽ እንጨምራለን። ጥቁር ቅመም እንጨምራለን። ይኸውላችሁ የዛሬ የቲማቲም ፍትፍት ቪዲዮ ይሄን ይመስል ነበር። ቲማቲም ሁላችንም እንደነገርኳችሁ እናውቃለን፣ ግን እኔ ራሴ ነው ያሳያችሁ። የፈለጋችሁትን ማብዛት የፈለጋችሁትን መቀነስ ይችላልችሁ። በሌላ ስራ እስከምንገናኝ ድረስ ለዛሬ የነበረ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሳላመሰግናችሁ አላልፍም። ይሄ ነበር የዛሬ ቪዲዮ። ቻው።